ይሄን ወንጀል በጣም እንደቀላል ወንጀል ነው ያየው እንዶም እንደ ወንጀል ቃል ቆጠርከው ግንቡን በዚህ በኩል ነው ዘለልክ ያልከው አዎ እሺ አጥሩን አላሰብከውም ነበር ከግንቡ ይልቅ አጥሩ አይመችም በሩ ቆርቆሮ ስለሚንቋቋ ይስማል ብለን ፈራ አሃ ይሄን ያለም ማሳቢ ነው እንቅልፍ እንዳትቀሰቀስ ነው እሺ በግንቡ ከዘለልክ በኋላ ሌሎች ነበሩ አብረው ወይስ ኳላ ገፉኝና እኔ ቀድሜ ገባሁኝ ጥግጥጉን ነው ስጥግጥጉን እንዴት እንደሄድክ ወደ ወንጀል ቦታ እንዴት እንደሄድክ እየመራ አሳየና ምን አስፈልጊ ነው እኔ አመኛ ያለ እንዴ ማመን ብቻ አይደለም እኮ ድርጊቱንም ማየት አለብን መቀጠላ ማቀደም ቀደም ከዛ እንደዚህ ጥግጥጉን መጣው ቀጥላ ነው እኔ እስቲ ነው እዚህ ጋር ቆምኩ ምን ያስቆማል ጋርታ የለ እንዴ እንደዚህ መጣው ረጅም ጊዜ አጥንታል ማለት ነው ይሄን ቦታ እንደዚህ መጥቼ ቆምኩ መቆም ብቻ ሳይሆን እንዴት ከፍተ እንደገበስት ነው አሁን ግራና ቀኝ ሆነ እቺ እንደዚህ እሺ እንግዲህ አንተ ልትሰርቅ የገባኸው ነፍስ አጥፍተሃል እንዴት ነፍስ ልታጠፋ ቻልክ በቀጥታ እንደገባሁ አሁን ፊት ለፊት እንደዚህ ስመለከት አንድ ሰው እዛ ጋር ተኝቶ ነበርና ሶፋ ወንበር ላይ ትንሽ ተከናንቦ ነገር ተኝቶ ነበርና እንደ መንቀሳቀስ ይቃጣዋል እና የዛን ጊዜ በቃ እሱን ነው ማየት የምንፈልገው እና እስቲ አንተ እስቲ እዚህ ሶፋዋ ላይ ትሄድና ጋቢ ለብሰ ጋደም ትላለህ እስቲ አሳየን እሺ ሌሎቹ ካንተ ጋር አልገቡም እዛ ውጭ ቀርተዋል እዛው ናቸው እነሱ እኔ እዚህ ጋር ቆሜ ነው ያለሁት እና እሱ እንደ መንቀሳቀስ ሲቃጣው ጊዜ እሺ ቀጥል እስቲ አሳየን ሄዳ ተጋቢ ይችላለህ ተጋበላ ከዛ እንደዚህ መጣ ተኝቶ ለሃል ኮስኪ የታካው ያስከው አሳየና አንገቱ አካባቢ ያስከው በዚህ ወንጀል ያን ሰው ህይወት እንዳጠፋታ ቃለው ስማ ዛሬ ባንተ እድሜ ያሉ ወጣቶች እኮ ስንት ታምር ይሰራሉ ስንት ነገር ይሰራሉ ስራ ማለት እኮ ደግሞ ቢሮ ብቻ አይደለም ታቃለህን ቢሮ እኮ ስራ የማይገኝ ቢሆንም አንተ ብዙ ነገር መስራት ትችላለህ ሌላው ቀርቶ ተሸክመ መብላት ትችላለህ ደግሞ ሰውነት እየሰጠነው ግማሽ ቀን ተሸክመ ከሰዓት በኋላ መማር ትችላለህ ስንት ደረጃ መድረስ የምትችል እኮ በወንጀል አይደለም ራስህን መምራት አለብህ ሌላው ቢቀር ሜዳ ሞልቷል ቆፍረ ጎመን ዘርተ ካሮት ተክለ መኖር ትችላለህ ባንተ እድሜ ያሉ ስንት ደረጃ ደርሷል የሰው ህይወት እኮ ነው ያጠፋው የሰው ህይወት ነው ያጠፋው ሰው እኮ ክብር ነው ባንተ እጅ እኮ አንድ ሰው ሞቷል አንድ ሰው ገለሃል ጌታዬ ምን ላድርግ አንድ ሰው ብቻ አልመሰለኝ ሌላም ገላል እንዴ ዝም አለ እም ዝም አለ ገደልከኝ እንዴ ዝም አለ ወለ ሰው ሆኖ ነው